ሰላም ዴት ቆያችሁ ሆኑ ዲያምባ ዲጂታል ተመልካቾቻችን ለሰኞ ሰኔ 13 2014 ረፋድ ያገኘናችሁ አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን በመራብ ወለጋ በታጣቂዎች የተፈጸመውን ጥቃት አስመልክቶ በስፋት መረጃ ይዘናል። ሌላ መረጃ ይኖረናል። ውድ ቤተሰቦች እንደ ሁልጊዜም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ብታጋሩልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በመራብ ወለጋ ታጣቂዎች በፈጸሙት ጥቃት ቢያንስ 200 ሰዎች ተገድለዋል። ምራብ ኦሮሚያ ውስጥ በሚገኙ መንደሮች ላይ ታጣቂዎች ባለፈው ቅዳሜ በፈጸሙት ጥቃት እጅግ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ ሰዎች ተናግረዋል። ኦሮሚያ ክልል ምራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አማራ ብሔር ተወላጆች በሚኖሩባቸው መንደሮች በተፈጸመው ጥቃት በመቶዎች የሚቆጠሩ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸውን ነዋሪዎች ተናግረዋል። አሶሺየትድ ፕሬስ ዜና ወኪል የዓይን እማኞችን ጠቅሶ እንደዘገበው በጥቃቱ አብዛኞቹ የአማራ ብሔር ተወላጆች የሆኑ ከ200 በላይ ሰዎች ተገድለዋል። ጠቅላይ ሚኒስትር አብይ አህመድ ጥቃቱን በተመለከተ በማህበራዊ ትስስር ገጻቸው ላይ ዝርዝር ነገር ባያሰፍሩም በተለያዩ ክልሎች ውስጥ የሚፈጸሙ እንዲህ ያሉ ጥቃቶችን መንግስታቸው እንደማይታገስ ገልጸዋል። ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂ የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። በአሜሪካ የአማራ ማህበር አድቮኬሲ ዳይሬክተር የሆኑት አቶ ሆነ ማንደፍሮ ጥቃቱ የአማራ ተወላጆች ላይ ያነጣጠረ መሆኑንና ሴቶችና ህጻናትን ጨምሮ በመቶዎች የሚቆጠሩ ሰዎች መገደላቸውን ቢቢሲ ነግረውኛል ብለዋል። ጥቃቱ የተፈጸመው መንግስት ኦነግ ሸኔ ሲል በአሸባሪነት በፈረጀውና ራሱን የኦሮሞ ነጻነት ሰራዊት በሚል በሚጠራው ታጣቂ ቡድን ነው ያሉት አቶ ሆነ ከአካባቢው አሰባስበናል ባሉት መረጃ ታጣቂው ቡድን የአማራ ተወላጆች የሚኖሩባቸውን 5 መንደሮችን ኢላማ በማድረግ ግድያውን መፈጸሙን ገልጸዋል። ጥቃቱን ተከትሎ የመንግስት ሰራዊት በአካባቢው መሰማራቱን ነው ነዋሪዎች ተናግረዋል። አክለውም የተገደሉ ሰዎች አስክሬኖች እየተሰበሰበ መሆኑንና እሁድ ዕለትም በርካቶች በተዘጋጁ የጅምላ መቃብሮች አንድ ላይ መቀበራቸውን ነዋሪዎች ገልጸዋል። ከዚሁ ጥቃት ጋር በተያያዘ በምዕራብ ወለጋ በመንግስትና በኦሮሞ ነጻነት ሰራዊት መካከል ከነበረው ውጊያ ጋር በተያያዘ በሲቪል ሰዎች ላይ ጥቃት እንደተፈጸመ ኢሰመኮ አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በመንግስትና በኦሮሞ ነጻነት ሰራዊት በመንግስት አጠራሩ ኦነግ ሸኔ መካከል ከነበረው ውጊያ ጋር በተያያዘ በአካባቢው በሲቪል ሰዎች ላይ ጥቃት እንደተፈጸመ ያሳወቀው ትላንት በወጣው መግለጫው ነው። ኢሰመኮ በመግለጫው በአካባቢው ሰኔ 11 2014 በሲቪል ሰዎች ላይ በተፈጸመ ጥቃት በሰው ህይወት አካልና ንብረት ላይ ከፍተኛ ጉዳት እንደደረሰ አመልክቷል። ኮሚሽኑ አሁንም በአካባቢው ከፍተኛ የጸጥታ ስጋት በመኖሩ ምክንያት ነዋሪዎች በአፋጣኝ ድጋፍ እንዲደርስላቸው በመጠየቅ ላይ ይገኛሉ ብለዋል። ኮሚሽኑ የሟቾቹን ቁጥር በተመለከተ ይፋ ያደረገው ነገር የለም። በጉዳዩ ላይ የተናገሩት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ፣ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ፣ እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግም ጠይቀዋል። ወደ ሌላኛው መረጃችን ስናልፍ የአብን ሊቀመንበር በለጠ ሞላ የፓርቲው ነባር አመራሮች በአዲስ አመራሮች እንዲተኩ ለማዕከላዊ ኮሚቴው ያቀረቡት ሀሳብ ተቀባይነት ሳያገኝ ቀርቷል። የአብን ሊቀመንበር የሆኑት ዶክተር በለጠ ሞላ የፓርቲው ነባር አመራሮች በአዲስ አመራሮች እንዲተኩ ለማዕከላዊ ኮሚቴው ያቀረቡት ሀሳብ ተቀባይነት እንዳላገኘ የአማራ ብዙሃን መገናኛ የፓርቲውን የህዝብ ግንኙነት አቶ ጣሂር መሐመድን ጠቅሶ ዘግበዋል። ሊቀመንበሩ በግላቸው ያቀረቡትን ከስልጣን የመልቀቅ ጥያቄም ማዕከላዊ ኮሚቴው ውድቅ እንዳደረገ ዘገባው ጠቅሷል። ማዕከላዊ ኮሚቴው ጉዳዩ በሐምሌ ወር በጠቅላላ ጉባኤ ላይ እንዲታይ ወስኗል ተብሏል። ፓርቲው በጉዳዩ ላይ ያወጣው መግለጫ የለም። በመጨረሻም መንግስት ከነዳጅ ሽያጭ ላይ የሚሰበስበውን ኤክሳይዝ ታክስ እና የቫት ገቢ ለነዳጅ ድጎማ ለመዋል እንደወሰነ ተነግሯል። መንግስት ከነዳጅ ሽያጭ የሚሰበስበውን ኤክሳይዝ ታክስ እና የቫት ገቢ ለነዳጅ ድጎማ ለመዋል እንደወሰነ የዘገበው ሪፖርተር ጋዜጣ ነው። ይህንኑ ዓላማ ለማሳካት መንግስት ኤክሳይዝ ታክስ እና ቫት ላይ ጭማሪ በማድረግ ከነዳጅ ላይ 15 በመቶ ቫት እና 50 በመቶ ኤክሳይዝ ታክስ ለመሰብሰብ ማቀዱን ዘገባው ገልጿል። ሆኖም የቫትና ኤክሳይዝ ታክስ መጨመር የነዳጅ ዋጋን ሊጨምር ይችላል የሚል ስጋት ያደረበት የንግድ ሚኒስቴር አሁን ያለው አሰራር እንዲቀጥል ለሚኒስትሮች ምክር ቤት ጥያቄ አቅርበዋል። ውዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን። እነዚያ ጉዳዮች ቤት